ዛሬ እንግዲህ የምናየው የኦሮምኛ ሚውዚክ የድራም አጫውት ነው። በጣም ቀላል ነው። እንግዲህ አብራችሁኝ ተከታተሉ። መጀመሪያ የፈለጋችሁትን የድራም ሴትአፕ ትመርጣላችሁ። ኤፍፒሲ ላይ መርጣችሁ ገብታችሁ መምረጥ ትችላላችሁ በቀላሉ ለማግኘት፣ ወይንም ፓክ ላይ መታችሁ ጀስት ሴትአፑን ራሳችሁ መምረጥ ትችላላችሁ። ወይንም እዚህ ጋር መታችሁ ደግሞ ያሉትን ኤፍኤል ስቱዲዮ መጀመሪያ ላይ የሚያቀርብላችሁ እነሱን ተጠቅማችሁ መስራት ትችላላችሁ። እንግዲህ እኔ ማሳያችሁ ፍለክስ እንግዲህ በጣም ሞር ፕሮፌሽናል የሆነ ክሊን የሆነ ሳውንድ አለው። በሱ ነው ተጠቅሜ ነው እንግዲህ ማሳያችሁ። እኔ መርጬዋለሁ። እሱን ከመረጣችሁ ከገባችሁ በኋላ እዚህ ላይ መታችሁ ፒያኖ ሮል የምትለው መምረጥ ነው። ከዛ ወደዚህ ይመራችኋል ማለት ነው። መጀመሪያ እንግዲህ ድራሙን ከመስራታችን በፊት ጀስት መጀመሪያ ከኪኩ ነው መጀመሪያ ያለብን። ከዛ በፊት ሜትሮኖም ከፍታለሁ። ቴምፖውን 75 ላይ አድርጋለሁ። ሞር የምሰራው የኦሮምኛ ሚውዚክ እንደ የተለመደው 75 ላይ ስለሆነ ማለት ነው። ከዛ በኋላ የተመቸኝን የድራም ኪክ መርጣለሁ። ከዛ የእያንዳንዱ የሜትሮኖም ወይም ቢቱ ላይ መጥቼ መምረጥ ነው ማለት ነው። ከዛ በኋላ እንደዚህ መጣ። እዚህኛው ላይ አድ የማደርገው ምንድነው ሚድ ቶምብ የሚለውን መርጣለሁ። ከዛ በኋላ ልክ እኔ እንደማደርገው ከዛ በኋላ እዚህ ጋር መጣን እንዲያነሳ ሳውንድ ይመጣል ማለት ነው። አሁን ዋናው ሳውንድ አግኝተናል። ከዛ በኋላ ምንድነው ማድረገው አገኘሁት ማለት ነው። ከዛን ጀስት ዋናውን ካገኘን በኋላ ይሄኛውን ኮፒ ማድረግ ነው፣ ወይንም ጀስት እዚህ ጋር መጥቶ ራሱን መድገም ነው ማለት ነው። የመጀመሪያውን ይሄኛውን እዚህ ጋር እንደግመዋለን። ከዛ በኋላ ሁለተኛውንም እንደግመዋለን። ቢቱን አገኘ ነው ማለት ነው። በቀላሉ እንግዲህ የኦሮምኛ ቢትን ሰራ ነው ማለት ነው። ስለዚህ በዚህ መንገድ የኦሮምኛ ቢት በቀላሉ መስራት ትችላላችሁ። ይህ ቪዲዮ ከተመቻችሁ ላይክ ማድረግ አትርሱ።